ጎመን ተራ ጎመን ብቻ አይደል እና ምን አለ ሲሟረ የሚባለው ይሄ ነው ሲሟረ ምንድነው ያለሽ ነው ማለት ሲሟረ ክትፎ ክትፎ ታዲያ ክትፎ ጎመን አረ ሲሟረ ነው ይሄ ስንት አሁን ይሄ ስንት ነው 200 ይወደዳል ክትፎ ሲሆን ልክ ስጋ አለ የክትፎ ተብሎ እንደሚወደደው ነው እንዴ አይጣፋጭ በጣም ጣፋጭ አረ ስጋ ሲሆን እኮ በቃ ቀይ ስጋ እንደምገጁ ለክትፎ ቀይ ስጋ እንደምገጁ ሲማሮ ደሞ እንደዛ ነው አይደል ዝቅያች ዝቅያች መርካቶ ነው ያለ ነው ወመን በስጋ ይባላል ያ ይሄኛውን አቀዋለሁ ትልቁ አዎ ይሄ ካጥንት ጋር የሚሰራው ነው ይሄ የክትፎ ሲማሮ ቻውን የጎመን ክትፎ ስታጂ የሚመጣልሽ ይሄ ትንሽ ዋጋ ስንት ነው ማዘር ትንሽ ይሄ 100 ብር ይሄ 200 ከመቶ ብር ጀምሮ ጀምሮ አለ ማለት እ ከመቶ ብር ግማሽ እዚህ ግማሽ ማለት ነው ደስ ይላል በጣም እናመሰግናለን እዚህ ጋር ደግሞ ቂቤ ያለልሽ ላናት ትፈልጋለሽ እንኳን አደረሰዎት እዚህ አድሮ ሲኒ ላይ እንደዚህ ተከምሮ ነበር የሚደረደረው አሁን የለም አልሰጠንም አወቁ አዎ ተወደደ ጠፋ አሁን ይለባል ሰለሞ በኪሎ ኪሎ ከየት ነው የሚመጣው ንጹህ ማለት ከሸኑ ከሸኑ አይባውን አራት ነው ነጭ ነው እንደማየው በጣም አዎ ምርጥ አይደለም በጣሳ ነው በዚህ በጣሳ አ በጣሳም ስንት 400 በዚህ ስንት ይዛል ይሄ በኪሎ ይታወቃል ያልፋል ከኪሎ ያልፋል ያዋጣል እንደዛ ከሆነ ለገዢው ለገዢው በኪሎ ስጡን ይላል 400 ጀምሮ እስከ 100 እስከ 150 በትንንሾቹ እንደዚህ ደረጃው ማለት ያው ይሄንን ያካፈሉ መሄድ ማለት ነው እንደያጠው ይገዛል አይከለከለም እ ከመፋምሳብ ከሁለቱ ተቆልቷል ዘንድሮ ገና 400 ይገባ ወስቲ እንደው ለአዲስ አመት በዛው ይሄንንም እንዲያቀለው እንደው ትልቅና ተነስ ይመርቁስ አንጂ አመቱን ይመርቁ አሜን አሜን ዘመናም የተሻለ ምሮ እንደነበረ አላህ ያድርገን አሜን አሜን ሀገራችን አማን ሀገራችን ሰላም አለ ያለ አሜን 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 እናመሰግናለን አንተም መልካም ስራ ይመጣል እሺ እንግዲህ ጎመን አለን ቆጮ ወደ ቆጮ ገባው ይበቃ ቸኩዬ ቸኩለሽ ማለት ነው አይቤ አለ ከዛ በፊት ጎመን አላቅም ብለሽ ነበር የሲሙአረ ስሙን ቀይረህብኝ ነው እሺ ይሄን አቋል ነው ለንገረ ይሄ ቀድም ያው ሸጣለሽ እሺ ይሄ ቦሌ ይባላል ቦሌ ብሉላ ነው ቦሌ አራብሳ ስላቸው ቦሌ መርካቶ ነው ብሎኛል ቦሌ መርካቶ ነው ለምን እንደሚል ሰማሽ በጥጣሽ አሲቀቀል እሺ ካረጋው እሺ ዝክን ሲል ነው ንጹህ ውሃ በብረድስ ለማጥላ ያርገሽ ቺቺ አክላት ገባው ቅጭ ቅጭ ይላል ይደፋል ማለት ነው ውሃው ጠሎ ነው የሚገባው ውሃው ቁጭ ብሎ ነው የሚፈለገው እንደ ጠላ ወይ እንደ ጎመን ንጹህ ከዛ ከብረድስ ላይ ጎመን ተተሽ አብሮ ነው የሚቀቀለው አብሮ ይበስላል ያበስላል ማለት ነው ከዛ አረንጓዴ ይሆናል ተፋል አረንጓዴ ይሆናል በቅቤ በቅመም ይቀመማል እሱ ምን ይባላል እቆት የቦሌ ጎመን ይባላል የቦሌ ጎመን የቦሌ ሲባል የሰፈሩ አይደለም የቦሌ መርካቶ ጎመን ስንት ስንት ነው ግን አሁን ስንት ስንት ነው ስንት ስንት ነው ምን ያህል ይጨመራል ትንሽ ነው በምን ነው የሚመጣ ሁለት ቦታ ለመቶ ብር አሃ ለመቶ ብሩ ጎመን የአምስት ብር ደግሞ ቦሌ እናመሰግናለን በጣም እስቲ አዲሱን አመት ይመርቁንና እንጀምር አላህ ሀገራችን ሰላም ያርገው አናውሱን አሜን ተሰላም በኋላ ደግሞ የኑሮ ውድነቱን ያብርድልን አሜን ሁሉም በላይ ሀገራችን ሰላም አዎ መጥፎ መጥፎን ያርቅልን ደህና ደህናውን ያቅርብልን ለምን ይፈልጋል አይደል ኬር ይሁን ደካማ አውደ አመት ያርግልን አሜን ኬር ብለን ኬር የዛሬው ቀዳሜ ገበያችን እንግዲህ በመርካቶ ነው የጀመርነው እንግዲህ በመርካቶ ቆጮ ተራ ተገኝተናል የቆጮ ገበያን አብረን እንቃኛለን ማለት ነው እየተሸነሸነ ነው እሺ አዲስ አመት እንግዲህ ቆጮ ተራ ቀጣይ መስቀል ነው አዎ ለመስቀል ደግሞ በጣም ተፈላጊው ነገር
መርካቶ የማይጠፋው በነገርሽ ላይ አንዱ ካርቶን ነው አይደል? ላስተባብር ይያልከ ነው ላስተባብር። ሰላም ነው ለመስቀል ነው ዝግጅቱ? ቆጮ ታርክ ሰደቦ ለመስቀል። አሃ ያው ባዘቡት ቀንም እኮ እየተለመደ ነው አይደል? አሁን ላይ አሁን ለቅዱስ ዮሐንስ ራስ ቀዳት ነው። አሃ ይሸጣል በደንብ። ውድ ነው? በምን ነው? በኪሎ ኪሎ 150 ምን ያህል ቂጣ ይወጣል? አሁን 1 ኪሎ ኪሎ 1 ቆጮ በቃ 1 ኪሎ 1 ነው የሚወጣው በቃ በ150 ወፍራሙ ነው ወይስ እንዴት ነው? ስሱ ስስ ሆኖ ቆንጆ ቆጮ የቆጮ ድፎ አለ? አዎ ዳባ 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 ነው የሚባለው። እንዴት ነው ሱስ አዘገጃጀቱ? እሱ ወባታ ደክተሽ ነደም ማለት ነው። አዎ ዳባ ወፍራ ተፈጠፋ ለትንሽ ሰዓት ይበቃል። ሰዓት ከበዛ አቀስ ብሎ ለአንድ ዳባ ስንት ኪሎ ይበቃል? ይሄ ራሱ ነው ለዚህ ሁለት 6 ኪሎ አንድ ዳባ። ከመጋገር ከቂጣነቱ ባለፈ እንሰት በአጠቃላይ አሁን ይሄ ቆጮ እስኪወጣ ድረስ ብዙ ቡላ እናቃለን። ቡላ ብቻው ነው ራስ ይቻላል። አዎ ብቻው ጫው ኮረሪማ ላይ ከምን ተደርጎ ነው ተለውሶ ሆባታ ነው ሰፈን ላይ ነው ተከተፈው። ለበዓል ጨምሯል ዋጋ ወይስ እንደዛው ነው? 150 1 ኪሎ ይለያያል አይነት አላቸው። የጨቦ ቆጮ ግዙ ተብለናል መንገድ ላይ። እህ የጨቦ ነው አሁን አይደለም የጨቦ ቆጮ። ጽማሙ ኬክ በሚለው ነው የምታውቂያቸው? ይሄ እንደዚህ እየተደረገ ጽም እየተወገደ ነው። እንደው ግን ግር እንዳይላት ይሄ ምንድነው ልትል እንዳይለ ይበል ለራስ ብትጠይቅ ነው አይደል? ሰንዳ ሰንዳ በሰንዳ ነው እንግዲህ እንዲህ የሚሸነሸ ነው። ከዛ እንዴት ተደርጎ ለስንት ጊዜ ይቀመጣል? ግን በጣም ይቆያል አይደለ ቆጮ? እንደዚሁ ተቀምጦ ረጅም ጊዜ ቢቀመጥ ምንም አይሆንም። ቅዝቃዜ ቦታ ምናምን ይመርጣል። ቀዝቀዝ ያለ ቦታ። እሺ እናመሰግናለን። ግን አልተዋወቅንም። ዝናሽዋ ይሄ ነገር ግን ምንድነው? የመጨረሻ መስል ቀላ ይላል። ይሄ ራሱ ነው እዛ ያለው ይሄ ግንቡ ገና ሳይፈርስ ልክ ጨርቅ ጣቃ እንደሚባለው ይሄ በጀምብ ነው የሚመጣው። እሺ በጣም ገበያ ናችሁ። አሜን። እሺ ሰላም። እንግዲህ አንድ መንደር ላይ ነው ያሉት። ቆጮ ጎመን አለ አይቤ የት የት ነው እየተዘጋጀ ያለው ነው? አዎ እዚህ ቤት እየተከተፈ ይመስለኛል። ውስጥ እየተከተፈ ይታየኛል። ውስጣ ቤቶች ይኸውልሽ ባለሙያዎች ተያይዘውታል። አረ ደህና ናችሁ? እንኳን አደረሳችሁ። ሰላም ነው? እንዴት ናችሁ? ገበያ ጥሩ ጥሩ ነው? አዎ የኔ ቆጮ ስንት ነው? ጥሩ 150 ብር። የት አካባቢ ቆጮ ነው? ወንጭ ወንጭ። ጨቦ የሚባለው ጨቦ ይሄኛው ነው። ምንድን ነው የሚለያየው? ምኑ ነው ልንካው? ከለሩ እያቸው። ይሄ ቀላ ያለ ነው ይሄኛው። ይሄም ተሱ የበለጠ ነው ቆንጆ ቆጮ። ይሄኛው የት አካባቢ ቆንጆ ነው? ቡላ ላም ያለ ነው ይሄ። ከዚህ በኋላ ነው አሁን እዛ ቶች እየከተፉ ያሉት? አሃ ይሄ ነው እየተከተፈ ያለው? አዎ ቀንጫ እኮ አለው። ይሄን ለማውጣት ይሄንን ለማውጣት ለማድቀቅ። አዎ ይሄ ካንተ ሰራ ባጎሮሮ ውስጥ ገብቶ ያንቃል። አዎ ይሄን እያዩ ነው እኮ ጽማሙ ኬክ እያለ። አዎ ይሄ ለማንገሽ ነው። ይሄንም የከተፉ ይደበር ነው ይሆናል። ይሄ እና ይሄ ዋጋቸው አንድ አይነት ነው? አዎ ጉድ እንደ ምርጫው እንዲወስድ ነው ሰው። አያካባቢ እዚህ ጋር ተተምኗል። 500 400 የ4 3 ነው ያለው። አሃ ዘብታች የለም። አሃ ይሄ አሁን ስንት ነው? ሌላ ይሄ ሰርቶ ስንት ነው? ትንሹ 2 ስንት ነው ማለት ነው? ለ2 ኪሎ ትንሽ የጎደለው ነው ይሄ። ከባድ ነው ግን በኮባ በእንሰት ነበር አይደል እንደዚህ የሚሸፈነው? አዎ እሱ ሲዳሙ ታውቃለህ።
እንሰቱ የተፋ ግን ቆጮ ከተገኘ አገራችንና እንዴና ጋይመጣ ኦኦ እዛው ነው እንጂ ምጨፈጨ ሳይሉ ምጣጆ ጉዳይ ሲታይ ትንሽ ነው የሚመስለው ግን እዚህ ላይ ሱምቡላ ነው አ ሁለተኛው ነው ሁለተኛ ደረጃ ተቆር የሚለው ያ እንደዚህ ነው ስለቡላ ዋጋስ ነገሩ እስቲ ያው 200 ብር ሱም በኪሎ ነው ሁለተኛውስ 150 ከሌሎቹ የቆጮና ቡላ ላይ ይሻላል ማለት ነው የባአል ዋጋ አልጨመረም ምንም ተውታው ነው በፊት እንደ ጨመረ አልጨመረም አሃ እስካሁን ደህና ነው ለመስቀል ነው በጣም የሚሸጠው ሌላስ ቀን ሰው አይገዛም ያውጪው በተገብሽ ካለ ያለው ሁሉ ይበዳል ለሌለው ሁሉ በአለም ቢሆን ያለው አንዱ ኪሎ አንድ ቆጮ ነው የሚሆነው ይያሉ ነበር አዎ ሳሳ ያለ ቆንጆ የሚባል ቆጮ እና መሰግናለን ስሞትን ማንም ብልክ እህተ ገብርኤል እህተ ገብርኤል እና መሰግናለን ነው በዛው ሙያ ያስተምሩልኝ እስቲ ስለዚህ ነገር እንገባለን መጠጥ በአዶ ምጣዳለ ኮባ አዎ ሲጠፈጠፍ ምን ይሆናል ቅርጽ ያወጣል ቅርጽ ያወጣል አሃ ይሄ እንትኑ መስመር መስመሩን እንዴስ ያወጣው በዚህ ጠፍጠፍሽ ባዶ ምጣለ ምጣዱ ተጋለ በኋላ ግልብጥ ስታረግ ነገልበት እስከር እንዴት ነው? እንዴት ነው? እንዴት ነው ቆጮ ገበያ? ምርጥ ነው? የምን ቆጮ ነው እንዴ? የምን ቆጮ? ጫው የጫው። ሌላ የምን አለ? የወጭ እና የጫው ሁለት ነው እስካሁን የሰማነው። ስንት ነው አሁን ኪሎ? ስንት ነው ኪሎ? 150 ብር። ሁሉም ጋር ተመሳሳይ ነው ማለት ነው? አዎ፣ አንድ አይነት ዋጋ ነው ያለው። ደስ ይላል። እዚያ ብሮ ከነ ማቅረቢያውን የሚሸጥ አ እነዛም የሚሸጡ ናቸው አባ ምናምን እየታየ ነው ከቆጮ ጋር ሌላ ምን አብሮ ይሸጣል እዚህ ቡላ ቡላ ዛገ ይታየኛል ንጥት ያለ ፍርፍር ደሞ አለ አይደል ምንድነው ፍርፍር አ ምንድን ነበር የሚባለው እሱ አካካ ብራብራት ብራብራት በሱ ነው ማለት ብራብራት ፍርፍር እንዴት ነው የሚፈረፈረው? እኔ አሁን ቆጮ ተፈርፍሮ በልቼ አላውቅም። በደረቁ በደረቁ ምን ምን ነው የሚጨመርበት? ውሃ ሳይነካ ምን ምን ይጨመርበታል? ከቆላ በኋላ ማጣፈጫዎቹ ቆላ ባዶ ነው የሚቆላው። እሺ ከዛ በምን ይቀመማል? ጨው ይጨመራል። እሺ በቃ ቅቤ ያው የማይቀረው ነገር ቅቤ ነው። ቅቤ ያው ፈሰስም ይደረጋል ካለ አይደለ? ሚጥሚጣ እና ቅቤ ከዛ ፍንጃል ፍንጃላ አፈንጅማለ አፈንጅ ሚጥሚጣ ከዛ በምደው ይበላ በራሱ ትሎ በማንኪያ እጅሽ ብራብራት በጣም ደስ ይላል እንደው አንድ ነገር በካላስ ቸገርኩ እስቲ እቺን ጉራጌ ጀበና አስይዥልኝ እንደው ጆይ ይፈልሽ ደሳ እቺ አችለው በባዶ በባዶም አችለው በባዶ ትሏለሁ ሲኒ ይዛል ግን አሁን በስማ በጣም ትልቅ አዎ 6 ሊትር 6 ሊትር ማለት እዛ ጋር በቶ ሲኒ እየተባለ ሁለት አርጋችሁ ነው የምትቀዱት እንዴት ነው እንዴ ቂቤው ለብቻ ትወጣለች ቡናው ለብቻ ትወጣለች መለየው ምንድነው መለየው ሞያ ነው ሞያ ነው አሁን ምን እንደነው አይቀልም ልልሽ ፈልጌ ስንት ነው ዋጋው 500 ብር አይ እንደ ትልቀቱ እንደው ጥሩ ነው አዎ በተለይ ለትልልቅ ሆቴሎች እናምን እንዲህ ነው የሚደረገው ነገሩ ተለምዷል ብዙ እንግዶች ያለበት 500 ብር እነዚህ መለስተኞቹ እሺ እስከ ስንት ናቸው ትንሹ መለስተኞቹ እስከ 200
እንትናቸው ያምራሉ። ዲዛይናቸው ምናምን ነው። አልታወቅንም ግን ማንንም በል ማንንም በል ማንንም በል አዎ ስም እንድታወቅ አዎ ሳዳም ሳዳ ሸረፈዲን እናመሰግናለን። በጣም ነው እናመሰግናለን። እኔ ግን እንትን ዋጋ ሳላቅ ነው ያልተል የጣባው ተለይ ተለልቆቹ በጣም ነው የሚያምሩት። ስንት ኪሎ ስጋ ይዛል አሁን እሱ ትልቁ? 10 ኪሎ ስንት ናቸው? 500 10 ኪሎ 6 ሊትር በ500 ብር። ወደ መርካቶ ጎራ ብለን የቆጦ ተራ ገባንና ከጎመን የጀመርነው። አዎ የዛሬው ገበያ እውነት ለመናገር ለተመልካቾች ገበያን ያሳየንበት ብቻ ሳይሆን ሙያ የተማርንበት ነው። ያው ሙያ ያስተማርንበት። አንተም ተምራል ብዙ ነገር አውቀያለሁ። እኔ በጣም ደስ ብሎኛል። ደስ የሚለው ነገር ደግሞ ዋጋቸው አንድ አይነት ነው። ስለዚህ በ150 ብር ኪሎ መርጠው የሚፈልጉትን እንግዲህ ቀልባቸው ወደደውን መርጠው እዚሁ መርካቶ ቆጦ ተራ ጎራ ቢሉ። የአይብና የቂቤ ገበያ ነው ትንሽ ያለው ከተለመደው እንጂ ቆጮ ባለበት ነው ያለው። ብዙም አልጨመረም ተብለናል። ቆጮ ባለበት መርካቶ የቆጮ ተራ ገበያ ፋብላቹ ይሄን ጺማም ኬክ እናቴ ግን መርቃለሁ ብለዋል። አዎ እኔና ገና ይስቃል። አሜን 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 አሜን። በጣም እናመሰግናለን። ኬር ብለናል። ረዝም እድሜና ጤና ለርሳው። ቅዳሜ ፌስታችን ይቀጥላል። ቅዳሜ ገበያችን ግን ይሄንን ይመስል ነበር። በእያላችሁበት ፈታ በሉ። ዲጄ ቢኒ ሙዚቃውን ይቀበለናል።